የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንኳን በደህና መጣችሁ። ኢትዮጵያን ሰላም ያርግልን ያልኩኝ ወደ ዛሬ ምግብ ዝግጅታችን ተላልፋለሁ። የዛሬ ምግብ ዝግጅቴን እንደምትመለከቱት ሀሽብራውን ነው። ሀሽብራውን እንግዲህ እንደምታውቁት ያው የድንች ጥብስ ነው በተለየ አይነት ይዘት። ቆንጆ የሆነ አሰራር ነው ማሳያችሁ። እንደምትወዱ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ እና ሼር እንድታደርጉኝ እጠይቃለሁ። ኮሜንትም እንድታውሉኝ። እዚህ አጋጣሚ ሁላችንም ያለንበት ኢትዮጵያን ሰላም እንዲያደርግልን እንድንጸልይ እጠይቃለሁ። ወደ አዘጋጅቱ በቀጥታ እንተላለፋለን። አመሰግናለሁ። ተመልሰን ተገናኝተናል ውድ ተመልካቾቼ። እንደምትመለከቱት ሀሽብራውኑን ለመስራት ያዘጋጀሁት 4 ድንች ነው። ድንቹን ልጬ እንደምትመለከቱት ተለቅ ባለ ሳይዝ ነው መጀመሪያ የምከትፈው። እነዚህ ድንቾች እንደዚህ ተለቅ አድርገን ከከተፍን በኋላ እናዘጋጃቸዋለን በምታዩት መልኩ። እንደዚህ የምናደርገው ምንድነው በቀላሉ ለመስራት እንዲያመችን ያገለግለናል። ሳይዙን በዚህ መልኩ እንቆርጣለን ማለት ነው። ከቆረጥን በኋላ በውሃ እንቀቅለዋለን። የምንቀቅለው ሙሉ ለሙሉ እስኪበስል ሳይሆን በግማሽ ደረጃ እንዲበስል ነው። በምታዩት መልኩ ሲበስል እናወርደዋለን ማለት ነው። ግማሽ ከበሰለ በቂ ነው። ግማሽ ላይክ 5 ደቂቃ አካባቢ ከ5 እስከ 7 ደቂቃ ቢሆን ጥሩ ነው። እዛ እንደዚህ የበሰለውን በመፈቅፈቂያ በዚህ መልኩ እንፈቀዋለን ማለት ነው። እንደዚህ የፋቅን ሁሉንም ተራ በተራ እንፈቀፍቀዋለን። በመሳሳይ ሳይዝ ይሆንልናል። እንደምታዩት በደንብ አልበሰለም፣ ለመፈቅፈቅም አያስቸግርም ማለት ነው። ሙሉ ለሙሉ ግን ከበሰለ ስንፈቀፍቀው ያስቸግረናል፣ ለእጃችንም አይመቸንም። እንዲህ ያደረግን ሁሉንም ፈቅፍቀን እንጨርሳለን ማለት ነው። 4ቱን ድንች በዚህ አጋጣሚ ሰብስክራይብ ያደረጋችሁ ሰብስክራይብ እንድታደርጉ እጠይቃለሁ። አሁን ፈቅፍቀን ከጨረስን በኋላ እንደምታዩት በቆንጆ በርበሬ ያደረኩት ግማሽ ማንኪያ ጨው፣ ግማሽ ማንኪያ አድርጌያለሁ። ከዛ አንድ እንቁላል እንጨምራለን። ከእንቁላሉ በኋላ 3 የሻይ ማንኪያ ኮርን ስታርች ወይም የበቆሎ ዱቄት እንጠቀማለን። እነዚህን ካደረግን በኋላ እንቀላቅላቸዋለን ማለት ነው። ስንቀላቅላቸው ሁሉም አንድ ላይ በደንብ መቀላቀላቸውን እርግጠኛ መሆን አለብን። ስለዚህ በደንብ መቀላቀላችንን እርግጠኛ መሆን አለብን ማለት ነው። እንደምትመለከቱት ዙሪያውን እንቁላሉንም ቆንጆ በርበሬውንና ጨውን በደንብ አድርጌ መቀላቀልኳቸው። እንዲህ ካደረግን በኋላ በዚህ መልኩ ጠፍጥፈን በዝርግ ሳህን እናዘጋጃቸዋለን። እንዲህ ካደረግን በኋላ ለ30 ደቂቃ ዲፕ ፍሪዘር ውስጥ እናስቀምጠዋለን። ምክንያቱም ይሄ ሼፕ እንዳይለቅ፣ ምክንያቱም ያለበለዚያ ይለቃል። ስለዚህ ዲፕ ፍሪዘር ውስጥ ለ30 ደቂቃ እናስቀምጥና ይሄንን ቅርጽ ይዞ እንዲቆይ እናደርገዋለን። ከዛ ዘይታችንን እናግለውና እንደተለመደው ዘይት ውስጥ እንጠብሰዋለን ማለት ነው። በዚህ መልኩ እንዳልኳቸው ዲፕ ፍሪዘር ውስጥ የምናስቀምጥበት ዋናው ምክንያት ምንድነው? ስንጠፈጥፈው ቅርጹን አይይዝልንም፣ ቀጥታ ወደ መጥበሻው ከተት ነው። ስለዚህ ለ30 ደቂቃ ዲፕ ፍሪዘር ውስጥ ከተን ያን ቅርጽ ድርቅ አድርጎ እንዲይዝ ያደርገዋል። ከዛ በኋላ ዘይታችንን አግለን በዚህ መልኩ ጠብሰዋለን። አሁን እንደምታዩት በስሏል በደንብ። እንደዚህ ጎልደን ብራውን ሲሆን እናወጣዋለን ማለት ነው። የሚቀረንን በተመሳሳይ
እንጠብሰዋለን በምትመለከቱት መንገድ እንደዚህ ጨምራለን። ዘይቱ የፈላ ነው ኦልሬዲ ሀሽብራውን እንትን አይለቅም ቅርጹን አይለቅም ማለት ነው። ኦልሬዲ ፕሪዘርቭ ስላደረግ ነው። እዚህ ሀገር ውጭ ሀገር በብዛት ሀሽብራውን የተለያዩ ቦታ ይሸጣል። ማክዶናልድ ሀሽብራውን አለ። ቴስታቸው ቆንጆ ነው። ይሄ ደግሞ ቤት ነው የምትሰሩት በቀላሉ ጤናማ ነው። ልጆች ይወዱታል። እናንተም ኢንጆይ ታደርጉታላችሁ። በጣም ነው የሚጣፍጠው። አሰራሩም እንደምትመለከቱት ምንም የሚከብድ ነገር የለውም። ሁሉም እቃዎች ቤታችን ይገኛል። በቀላሉ እንደዚህ አብስለን መጠቀም እንችላለን። ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉኝ እጠይቃለሁ። ላይክ እና ኮሜንትም እንድታውልኝ። ይሄም እንደዚህ በምታዩት መልኩ ደርሷል። ይሄው ከወጣ በኋላ ከለሩ እንደምታዩት በጣም ቆንጆ ነው። እንደዚህ